ጋፋት ኢትዮጵያን በአፍሪካ የመጀመሪያው መድፍ ባለቤት የማድረግ ህልም የነበራቸው ዳግማዊ አጼ ቴዎድሮስ ሴባስቶፖል መድፍን ያሰሩበት ታሪካዊ ስፍራ ነው። ጋፋት ኢትዮጵያን በአፍሪካ የመጀመሪያው የኒውክሌር ጦር መሳሪያ ባለቤት የማድረግ ህልም የነበራቸው ጓድ ሊቀመንበር መንግስቱ ኃይለ ማርያም ያቋቋሙት የኢንጂነሪንግ ተቋም መጠሪያ ነው። ሊቀመንበሩ ምዕራባውያን የሚመጻደቁበትን የጦር መሳሪያ በአጭር ጊዜ እጃችን ይገባል ያሉበት የጋፋት ኢንጂነሪንግ መረጃ በሳቸውና በሚያምኗቸው ጥቂት ጀነራሎች የማዕከላዊ ኮሚቴ አባላት ብቻ የተያዘ ጥብቅ ሀገራዊ ሚስጥር ነው። General Bafurdu, is that you? Yes, it's me. I was expecting your call. Okay, what's going on? What is happening with our agreement? Everything is well. It will be accomplished by tomorrow. That's good. My people will be waiting for you at the border with the money. Please be very careful because this means a lot to my nation. We will, sir. But as you know, I am betraying my country to you. You secured me and my money. I'll take care of everything carefully. That's fine. All I need is the information about Gavat. Once I review the information and find it to be authentic, I will secure your asylum paper. And regarding the additional payment, we'll talk about that later. Thank you very much, Minister. መቼም ያልኩን አልዘነጋው። በጭራሽ ጌታዬ። ከዚህ ስትወጣ አንድ ወታደር አብሮ ይሄዳል። ልክ ሚሽኑ እንዳለቀ እዛው አስቀረ። ታዛዥ ነኝ። ጨርሻለሁ። ጀን ፈጽም ያለው ጌታዬ ዶክመንቱን ሻምበል ቱሉ ጋር ስጠውና እኔ ጋና እሺ ታዛዥ ሻምበል ቱሉ መቶ አለቃ ቃውን ይዞ ይመጣል ራሱን ከረት ታርጋ አዘጋጅ ምንሆናል? ዛሬ ግራ ተጋብተሃል። ዛሬ ትልቁ ግቢ የተከናወነውን ነገር አልሰማህ? አረ ምንም ነገር አልሰማህ። ጠዋት ተረኛ ጓዶችን ልንቀይር ስንሄድ ኡስማን፣ አድማሱ እና እንደማናውቀው ሌላ ተራ ወታደር ተገሎ ተገኝቷል። የፈጣሪ ያለ እና አለቆቻችን አልሰሙም? ታቅል ዛሬ
አስረኛ ቤት ባል ስለሚከበር እንዳለ ተለቃቀሙ ነው ይሉስ ከርማ አስከሬኑ ተዘጋጅቷል። ይህን አስከሬን ያልኳችሁ ቦታ በጥንቃቄ እንድታደርሱ። ከሁለታችሁ ውጭ አንድ ሰው መኪና ውስጥ መኖር የለበትም። ልብ በሉ፣ ከሶስታችን ውጭ አንድ ሚስጥር ቢወጣ አንገታችን ላይ ከመድ ማስቀባት መሆኑን መቼም ለእናንተ አልነግራችሁም። አይዟችሁ፣ ለወደፊት ጣፋጭ ኑሯችሁ ስትሉ ሁሉ ነገር በጥንቃቄ እንደምትወጡ አልጠራጠርም። መልካም እድል። ጀርባቸው ያለውን አውጡት። ወድቃውን ዘርግፉና ጫጓራው ውስጥ የምታገኙትን ለድመቶች ስጧቸው። ጓድ ጴጥሮስ፣ ብዙም እንዳታምኗቸው። ለደበበስ ደበበ ጴጥሮስ እንዳይመለስ እዛው አስቀር። ታዛዥ ያንተስ?
We can't go any further. This is not our land. Hello, sir. What the fuck is going on? I want to know what is happening right now. Yes, Your Excellency. Everything is under control. I am on it. I sacrifice two of my soldiers at the border. I lost them in the black soil. That is very embarrassing to me. I want that document right away. Otherwise, something very bad will happen to you, and your children will be crying. What? አባዬ ቃል ሲናካ ድማረ ናበል ዮ ስግብ ግብነታችን ገደቡን አልፎ የት እንደደረሰ አይዋል ይገር ፈጽሞ ፈጽሞ በባዳን እጅ ሊገባ የማይገባው ታላቅ የሀገር ሚስጥር እኮ ነው። ለኚ ከሆዳቸው በስተቀር ለማንም ለምንም ግድ የሌላቸው አደገኛ ወሬዎች ናቸው። አደገኝነታቸው ስለገባኝ እኮ ነው እዚህ ጉዳይ ውስጥ መግባት የለብህም እምል። ሷስ አስማርኩ እኮ ጴጥሮስ። አከተረዳይ መርሳሙ፣ ይሄ የኔ ችግር ነው፣ እኔ ወጣዋለሁ። አዝናለሁ ጴጥሮስ። ለምን? ለእናንተ በችግር ጊዜ ራስ ጉዳይ የምንባባል ተራ ጓደኞች ተሆናችን አላውቅም ነበር። ኧረ እባክህ ነው እሺ በለኝ እና ተረዳኝ። አንተ ለእኔ ስትል ለአንተ ስል ብቻ አይደለም ጴጥሮስ። አንተ ከነ ቤተሰብህ የምትሰደድላት አገር እኮ የኔም አገር ናት። ጴጥሮስ ጊዜ የለም። እኔ ካምፕ አካባቢ ያለውን ነገር አጣርቼ ልምጣ። ጴጥሮስ እንዴት ራስን መለወጥ እንዳለብህ ላንተ አልነግርህ። ተዘጋጅ። ጀነራል በረሃውን ሳቋርጥ የደረሰብኝ ስቃይ እኔ ነኝ የማውቀው። ሁሉ ነገር ተበላሸ ነው የምትለው? ደበበ ልብ ብለህ ስማኝ። ጴጥሮስ ይህን ነገር ሳያጋልጥ በፍጥነት እጃችን ማስገባት አለብን፣ አለበለዚያ ወደ ሞት። ደበበ ደደብ እንዳትሆን ለህይወት ስትል ተነሻን ብለቱ ልትራል።
ለምሻምበል ሁሉን አላማክረው ይለም አታማክረው ምክንያቱም ጀነራሉ ብቻውን ደፍሮ ይሄን ያረጋል የሚል ግምት የለኝም ናልባት የደህንነትና የፖለቲካ ሰዎችም አብረውት ሳይሆኑ አይቀርም ስለዚህ ምንድነው ማድረግ ያለብኝ እኔ ቢሮው አካባቢ ያለውን ነገር አጣርቼ እስክደውልልህ ድረስ ታገስ ጴጥሮስ ያልኩህን ሁሉ አትርሳ መጀመሪያ ዋርካው አተገፈረስ ይጠብቃል Something very bad will happen to you and your children will be crying. General Shambal Tullu Matwal. Hullum nagar tabalash. Adeka ustna. Yehizb gununyunnet na yepolitika guddayoch nanta nachu. Guddayun bemister na betinqaqe yezen befitnet yemimaramru yedennet gwaddoch bemister attarajul. Kubur General ይህን መንገድ እኮ የመረጡት እርሶ ነዎት። ይህን መንገድ የመረጥኩት በየ 25 ኪሎ ሜትሩ የፍተሻ ኬላ ስላለ ሴፍ ነው ብዬ ነው። አሁን እዚህ ያወራን ባለንበት ሰዓት አብዮታዊ ሰራዊታችን የሚመካበት ሻምበል ጴጥሮስ ተሰውሯል። ጓዶች ተከርተናል። መቼም እቺ ሀገር ከዳተኛ ታጣ ሻምበል ጴጥሮስ ይቻገር ምን አጎደለችበት? በዚህ ቻገር ህዝቦች ላይ ወንጀል ፈጽሟል። አሁን ከኛ የሚጠበቅበት ነገር ቢኖር እዚህ ከሃዲ ላይ አብዮታዊ እርምጃ መውሰድ ነው። አሁን በዚህ ሰዓት መኖሪያ ቤቱ እንዳለ መረጃ አለኝ። ስለዚህ ጊዜ ማጥፋት አያስፈልግም። ዳይ ሁላችሁም በተመደባችሁበት የትራ መድብ ተንቀሳቀሳችሁ ይሄን ካድ ያምጡልኝ። የሴት ኮማንዶ ነች ጂዶ ተምራለች ካራቴ ታውቃለች አንድ ቀን እንጃልኝ ትበረረኛለች እሷ በመለዮ እኔ በባርኔጣ ከዚህ የበለጠ ፍቅር ከየት ይምጣ እንካ ተኩስ ብላ ቀን ተጠችኝ ማነጣጠር እንኳን ገና አስተማረችኝ መድፍ መትረየስ ተኳሺ ያንተ አለቃዬ ባዩሺ ሴቷ ጠበንጃ ስትይዝ እኔ ወንዱ ልጅ ስዝ ሄሎ ተኩላው ወደ በጎቹ እየመጣ ነውና በጎቹ ይፍተኑ ሰዎች ናቸው አዟቸው አዘዙን ፖሊሶች ናቸው ባስቸኳይ ዘላለም ወደ ኬላ 3 እንድንቀሳቀስ ይደረጋል አንተ የኛ ሰዎች በቦታው ሳይደርሱ ምንም አይነት ምርመራ እንዳደረጉ አስተውቃቸው ሰይድ ሌላው እያንዳንዷ ኬላ በእያንዳንዱ የህዝብ ማመላለሻ መናኸሪያዎች ሆቴሎች የኛ ሰዎች በንቃት እንዲጠብቁ አድርጉ
ዘላለም ባላለው ከጠቅላይ መምሪያ ነው የመጣሁት። ይቅርታ ጌታ። የተያዙ ሰዎች የታሉ? ይሁን። እስኪ መታወቂያ። እነዚህ ናቸው? በጊዜ ብታሰናብታችሁ ይሻላል። ሰዎቹን አንብሎኮ አምኗል ጌታ። እናንተ ደህንነቶች ፖሊሶችን ምላ እንደምትመስሉ ማናቀም ሰላል። እስኪ ወንድ የሆነ ዛሬ ምን ሰዎች ሲያስለቅቃቸዋል? ወንድ የሆነ ገኝ የተሰጠን መረጃ እውነተኝነት ማረጋገጥ እንዴት ያቀታል? እርግጠኛ ስለመሆናቸው ደጋግሜ ጠይቂያቸው። ይሄ የተሰጠ መረጃ እኛ እንድንዘናጋ የተደረገ ነው። ከመረጃው በስተጀርባ ማን እንዳለ ባቸው ያጣሩ። ሁላችንም እናገለግል እንደ ቅድስት ቤተ ክርስቲያን ነው። አጣ መስጊድ ፈጣል ለቤተ ክርስቲያን ስም ተጠብቷል። ፍቃድ ካለው ተፈቃረው ትነሳዩ። ከረባኮትም እንዴት ነው ተመካክረን ታሰራ? ያሳዩ ብያለ ያሳዩ። ወልጅ ወልጅ ናዝን ምንድነው? ያዝልኝ ፍቃድ ሳይኖራችሁ ቡና ይብጣ ተርግቷል። ያዝልኝ ያዝልኝ። አባት እስኪ ምጽዋት መጠይቀው። ያለ ቤተ ክርስቲያን ፈቃድ ዝም ብዬ ለምናለሁ? ያንተ ተረጋጋ። ወልጅ ያዝልኝ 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 ያዝልኝ። ግማሽ መንገድ ተሸኘኝ። እኑ ግቡ። እግዚአብሔር ይባርክ። የኔሽ እግዚአብሔር ይባርክ። እግዚአብሔር ይባርክ። ምን እየሰራችሁ? እዚህ ቄሶቹ በምጽዋት ጉዳይ ተጣልተው እነሱን ለማስተካከል ከመንግስት ያመለጠ ወንጀለኛ እንድትይዙ እንጂ የመጠጥታ ምስል ነይ ወደ ግዳጃችሁ ቀጥል።
ሺፌ እንዴት ነህ? ደህና ነስሩ ደህና ነህ? እንዴት ነህ? ደህና ሺፌ አዲስ ስራ ፈጥራ ጀብረዳ አየ ምን አይነት ስራ? አሁን ለምሳሌ አንተ ከሚስት ጋር ጣልተህ አይደለ? እሷ መስጠፍ ከፈለክ በፖስታ ውስጥ ብቻ ለኔው ገንዘብና የሷ ስልክ ቁጥር የምትፈልገው ስልክ ጨብሮ ለኔ መስጠት ብቻ። ከዛ በኋላ ተኩል አበግ ይያልኩሉ በስደብ ትችላለህ። ሌላ ጊዜ ሚስቴ እኔን ልሰድብ ብትፈልግስ? ዋጋ አይቀንስም አይጨምርም። ጊዜ ሶሻሊዝም ነው። ሴት ወንድ የለም ሁሉ እኩል ነው። ገባሽ ፍይ? አሁን ልስጥ ሻምበል በጣም ጠቃሚ መረጃ ገኘን ይመስለኛል። ጴጥሮስ ለመጨረሻ ጊዜ በመኖሪያ ቤት ስልክ ደውላ ያናገረው መስመር የነ ነው። ጴጥሮስ የነ መስመር ያናገረው የኛ ሰዎች ከመድረሳቸው ከ10 ደቂቃ ቀደም ብሎ ነው። እና ዛሬ ጠዋት የተደረጉ የስልክ ጥሪዎችን ይመልከቱ ጌታዬ። ዝዋይ፣ ሞጆ፣ አዋሳ። እርግጠኛ ነህ? አዎ ጌታዬ። ምናልባት ጴጥሮስ እዚህ ካለው ወኪል ጋር የሚገናኘው መስመር ይሄ ነው። እንዳልከው ጴጥሮስ እዚህ ካሉት ወኪሎቹ ጋራ የሚገናኝበት መስመር ይመስለኛል። በዚህ መረጃ መሰረት የጴጥሮስ የመጨረሻ ጉዞ ሞያሌ ነው። በጣም ጥሩ። ዛሬ ግዜ ማይሰጣል ኪሴ እኮ አጠገባችሁት መልሱ አትቀበሉኝ ማለት አመሰግናለሁ። ታዴ ዘበርከው እኮ ታዴ ዘበርከው ታዴ እኮ ዘበርከው ያ ማለት እኮ ያማል
ነስሩ። ነስሩ? አቤት። እጅግ አደገኛ በሆነ ወንጀል ተባብረሃል። ማኔ? አዎ አንተ። የቦ ወንጀል? እውነቱን ካልተናገርክ የከፋ ነገር ይደርስብሃል። ገንዘብ ሰጥቶ ስልክ እንድደውል ያደረገ ሰው ሽቆይ እናገራለሁ። እግረ ሰበርክ እባክህ፣ እባክህ እግረ ሰበርከው። እሺ እሺ፣ እናገራለሁ እናገራለሁ። እሺ እሺ፣ ገንዘቡ ገንዘቡ የሚሰጡኝ ህፃና ልጆች ናቸው። ፖስታ ይዞ ይመጣሉ። ፖስታ ውስጥ ደብዳቤና ስልክ ቁጥር አገኛል። አሁን በዛ ስልክ ቁጥር ደውዬ ስልኩ ለሚያነሳው ሰው ለሱ ደብዳቤውን አነባል። አንዳንዴ ደግሞ የነገሩኝን ነገር መልሼ ጽፍና በፖስታ ውስጥ መልሼ ከትቼ ለልጆቹ ሰጣል። በቃ እኔ ምስኪን የስራ ሰው ነኝ። ከዚህ ውጭ ማቀው ነገር የለም። ይሄ የመርሳሙ ጉዳይ ከምን ደረስ? በጉዳዩ ላይ ቀጥታ የሚያገናኘው መረጃ እስካሁን አላገኘንም፣ ግን የመኖሪያ ቤቱን ስልክ ጠልፈን እየተከታተልን ነው። በተጨማሪም የእኛ ሰዎች በቅርበት እንዲከታተሉት አድርገናል። አሁንም ጴጥሮስን ዝቅ አድርገ መገመት አቁም። በየትኛውም ትንሽ ቀዳዳ ካገኘ ወደ ኬንያ ሊወጣ ይችላል። ትኩረት፣ ጥንቃቄ፣ ጥንቃቄ። ተጨማሪ የሰው ኃይል ካስፈለገ ከደቡብ እዝ ልልክልህ እችላለሁ። አዎ፣ በዛ ብለው ወደ ሞያሌ ቢላኩ ጥሩ ይመስለኛል። በድንበር ጠባቂዎቹ እኔም ብዙ እምነት የለኝም። ጥሩ፣ እሱን ነው የጨርሰዋለሁ። መልእክት አለኝ። የለም አለ። ሄሎ፣ እዚያ ሁንና ሰውየው ጠዋት መጥቶ ስልኩን አጠገብ ላለው መኮንን ትሰጠው። ጓድ ሻምበል ደበበ፣ በተደራቢ ስልክ እያዳመጥከኝ መሆኑን አውቃለሁ። አንዳንድ የደህንነት ኮርሶች እንደሰጠው ዘነጋሁ እንዴ? ሰውየውን ቀድሞ ማዘጋጀት ሲገባ አጠገቡ ቆመህ እንዲያወራ እያደረግከው ነው? ጓድ ሻምበል፣ ምን ነው ዝም አልክ? ጓድህን ከጓዶች መካከል ፈልግ። እኔ አንተ ጓድ አይደለሁም። ፈሪ ነህ? ከእሱ ጋር የተለየ ግንኙነት ይኖረዋል ተብለን እንዳትጠረጠር ፈራህ እንዴ? እሱም በቅርቡ እጄ ላይ ስትወርቅ ታረጋግጥልናለህ። አገር ማለት የበላይን ትዕዛዝ ማክበር ማለት ነው። ወንበዴ፣ ወንበዴነትን ለመሸፈን አትሞክር እሺ? ይህ እባብ ምን እንደሚያስብ ታውቃለህ? ለመሆኑ ሰራዊቱ ሞያሌ ደረሰ? አሁን ደርሶ በቂ ህብረት ተስቷቸዋል።
አቤት ማርሳሙ። አሁን ጴጥሮስ ምን ነገር አብቅቶለታል ወዳጄ? ኬንያ ጠረፍ ላይ በርካታ ሰራዊት ሰፍሮ እየጠበቀ ነው። አሁን በኋላ እንኳን አንተን ለመርዳት የምችልበት ሁኔታ ላይ አይደለም። አዝናለሁ። ሁላላ ሜዳ ላይ አውጥቼ ስለጣልኩ አዝናለሁ ወንድሜ። አይደለም አይደለም ማርሳሞ፣ እኔ ነኝ ስህተት የሰራሁት። አንተ ማድረግ የምትችለውን በሙሉ አድርገሃል። በፍጹም እንደዚህ እንዳይሰማ። ቀይ መስመር ላይ ነህ ጴጥሮስ። በአቅራቢያ ወደሚገኝ ካምፕ ሂድና እጅህን ስጥ። ያመጣህን ሹፌር ጠይቀው፣ እሱ ያሳያል። ሌላ ምንም ነገር እንዳትለው፣ አሳየኝ ብቻ ብለው እሱ ይወስዳል። የከፋ ነገር እንደማይገጥምህ ተስፋ አደርጋለሁ። ምክንያቱም ንጽህናህን ህሊናቸው ያውቀዋል። ምህረትን ከእነሱ አልጠብቅም። ለህይወት ሳትሳሳ ወራሪውን የሶማሌ ጦር አከርካሪ በመምታት አገርህንና ወገንህን ከጥቃት የተከላከልክ ታማኝ ወታደር ነው። ስለዚህ አንተን ለመሰለ ጀግና ደግሞ ወታደራዊ ፍትህ ይነፍገዋል ብዬ አላስብም። ግዳጅ ሆኖባቸው አንተን ለማደን የተሰማሩት ሁሉ ማንነትህን ያውቁታል። ከህሊናቸው ጋር እየተወዛገቡ ነው ጴጥሮስ። ከሻቢያና ከወያኔም ጋር ቢሆን ምንም አይነት ግንኙነት እንደሌለ በቀላሉ ያልኩህን ሳታመነታ አሁኑ አድርገው። መልካሙን ሁሉ እመኝልሃለሁ። አመሰግናለሁ። ደህና ሁን ወዳጄ። ይሆን ተብሎ የተቀነባበረ ሴራ ነው። ስልኩ መጠለፉን አውቋል። ለምን ሸሸ? የሀገር ሚስጥር ይዞ አይደለም የሸሸው? ይህ ሀገር ወዳድነት ነው? ይህ ሰው ንቆናል። ቲያትር እየሰራብን ነው ጀነራል። በዚች ትንሽ አሉባልታ በጭራሽ የሚዘናጋ ሰው ያለ አይመስለኝም። ለምን የጀመርነው ጉዳይ ከዳር አናደርስም? አሻም ብላ እንትን ለብቻ ማናገር ፈልጋል። ከአሁን በኋላ የምርመራ ጣቢያውን አዋሳ ዘውረዋል። ሁሉንም በጥርጣሬ ነው ማየት ያለብ። እንዳታምናችሁ። ተግባባን? ተዋልኩ ተዋልኩ እንዲያል ይኸው አሉ ንዝን ይመጣሉ። ወታደሮቹ ደጅ ነው ያሉት። ለመጨረሻ ጊዜ የምትነግረኝ ነገር አለ? ይህን ሳይቀውል ጋር ድረስ ንቁሙ፣ ያዙት ይህንን ከሃዲ። በእጃችን ዝበል ሻምበል ደበበ በሰዓቱ የነበረንን የሰው ኃይልና እጃችን ላይ ያለውን ማስረጃዎች ይዘው ነው ውሳኔውን የወሰኑት። በትክክል ቢያንስ ወደ ኬንያ ድንበር እንዳይሻገር አድርጌያለሁ። ምን እየሰራች?
ስራችሁን የምትጀምሩት ያንን ጸራቢዮተኛ በመመርመር ነው። ጴጥሮስ የት እንደሚገኝ የሚጠቁም መረጃ ባስቸኳይ ፈልጋለሁ። አሁኑ ሰማችሁ? ያለም ሻንጣው መኪና ውስጥ ረስቶ ተገኘ ነው የምትለኝ? ጥሩ። ምንድን ነው ጀነራል? ታየኝ እኮ መኪና ውስጥ ሻንጣው ረስቶ ሲሄድ። ታውት ይሄ ሰው እየተጫወተብን ነው። ለማንኛውም መረጃ ይናቀ እናንተ በፍጥነት መርምሩት። እኔ ሞያሌ ድረስ እመጣለሁ። ሹፌር ጠይቀው እሱ ያሳያል። ሌላ ምንም ነገር እንዳትለው አሳየኝ ብቻ ብለው እሱ ይወስዳል። ደጋግመህ ጠይቀው ያሳያል ስትለው ነበር። አንድ በሚስጥር የተቀባበላችሁት ነገር አለ። ሹፌሩን የት ነው አድርሶ ያልከው? ሙሉ ንግግሩን ቀርጻችሁት ከሆነ እኮ እኔ በግልጽ በአቅራቢያው ለሚገኝ የጦር ካምፕ ጁን እንዲሰጥ ነው የነገርኩት። በአቅራቢያው ያለው የጦር ካምፕ የት መሆኑ ነው? የትኛውም የጦር ካምፕ እጁን አልሰጠም። እንግዲህ እኔ እጅህን ስጥ ብየዋለሁ። እጁን ካልሰጠ ጴጥሮስ ሌላ የራሱን ውሳኔ ወስኗል ማለት ነው። ያንን ደግሞ እኔ ላውቅ አልችልም። ማርሳሙ የከፋ ነገር ሳይደርስብህ ሾፌሩ የት ነው ያደረሰው? እኔም በምን ላውቅ እችላለሁ? የስልክ ንግግራችን ካበቃበት ጊዜ ጀምሮ ከእናንተ ጋር ነበርኩ። አንተ ውሻ ልጅ፣ ዋጋን ሰጣለህ።
ነብይ ነብዩ አንተ ነብይ ላኪ ነብዩ አልሄድም። እባክሽን አዳምጪኝ። ነብዩ እኮ የኔም ልጅ ነው። እኔ ፈልጌ አሁን ይዤው መጣለሁ። ተከበናል እኮ። ምን ሆነሻል? ምንድን ነው? ጉድ ሆነናል ጴጥሮስ፣ ጉድ ሆነናል። ምንድን ነው እሱ? ምን ሆነሻል? ነብዩ ምን ሆነ? ነብዩ ምን ሆነ? ነብዩ ጠፍቷል። ምን ጠፍቷል? እሺ እንግዲህ በዚህ መንደር ውስጥ አንድም ፍንጭ የሚሰጥ እንቅስቃሴ አላየንም። ወይም ከናካቴው ደብዛቸውን አጥፍተው የሉ። ለምንድን ነው ያንዳንዱን መንደር ገብተን ማንፈትሽው? ይሄ በጣም ጥሩ ሐሳብ ነው። ግን ፍተሻውን እንደዚህ በግልጽ ምናደርገው ከሆነ ምናልባት መረጃ ደርሳቸው ሊሰወሩ ይችላሉ። ይሄ ጥሩ ሐሳብ ነው። መንደሩ ይጣበቅ፣ እሱ ያለበትን ቦታ ጣይቁ። ይሄ ደግሞ በጣም ተዋሳኝ። ሁለታችሁ ትጥቃችሁን ባስቸኩ አዘጋጃችሁ ነው። በፍጥነት ስራ እንጀምራለን። ብሽሎ የሚባለው መንደር ታውቀዋለህ? አዎ አውቀዋለሁ። ብሽሎ እኮ የማሳሙ የትውልድ ስፍራ ናት። በቃ በፍጥነት ወደዛ ተወስደናል። እሺ እሺ እሺ። ምን ከነሽንም ልጄን ጥዬ ወዴትም አልሄድም። እንዴ ምን አካሻለም? ሰዎች እኮ እዚህ በራችን ላይ ናቸው። አልሄድም ጴጥሮስ ተወኝ።
ያው ልጅ ማዶ የምታያት መንደር የማርሳ ነው የተወለደ ስፍራው ሽሮናት እዚያ ተካያ ነው የሚባለው ኃይለ ሥላሴ ዘመን በዚች ሀገር ወትድርና አብረን አገልግለናል ጥሩ ጓደኛ ነበር አግኘ እሺ አገኛቸዋለሁ እሺ ነብዩ እኔ እፈልጋለሁ አንተ ግን በፍጹም ወደ እኔ ቤት ተመለሳለህ ሸባ ያመጣ አንድ ለየት ያለ አሳመጣል ጴጥሮስ ባካቢ ባሉ መንደሮች ተደብቆ ሊሆን ይችላል በአዋሳ ዙሪያ በተለይ እነዚህ መንደሮች እንጣቀም ሲል አዎ እዚህ ጫፌ ሞኖፖል ቱላና ቡሹሎ አካባቢ በጣም ጥሩ ጴጥሮስ ወንጀለኛ መሆኑን በእያንዳንዱ ቀበሌ ሄደን ምስሉን ካሳየን በኋላ አንተና አንተ ወደ ገመጦ አንተና ሰይድ ወደ ጭፈት ሄዳላችሁ እኔና ሻምበል ወደ ቁሽሎ እንሄዳለን ሰዓትን እንጀምራለን ጂቶና ያጫውት እንደተለ ሰላጋ ቀበል እንደሆነች አሁንማ ይባልጥ ያማረባት ይሄ ድምጽን ቀንስ ማን ፈርቼ ነው በጋዛ ቤቴ ድምጽን ቀንስ የምትለው ቸልጭ ካላገባት እኔ ቀርሰው አይደለም እሱማ የማይሆን ጉዳይ እንዴት አንተ እኔ ቀርሶ ለሳን ሸኑ ነው ወይስ ሽማግሌኑ ብላኑ ስማ እኔ እኮ ገና 65 እንኳን አልሆነኝም ስማ እንዳንተ አይነቱ የተከበረ ሀብታም እንኳን ለሷ ቀርቶ ለድግን ይብሽሎ ሴት ይበቃል እንዶ ብዛዩ እንዶ ምናልባት ብዛዩ ከተማ ሰው ስለሆነ የከተማ ሰው ቢሆንስ ከሰራ ነጋዴ የሰው ፊት ያሸማቀቀው በተናከራቻ አስቀማኩ ሰው ነው እነን እንብሚለው አደለም ልጁን ሚስቴን ዳርልም ብሎ እንቢ አይለኝ ቢሆንም ቡዛዮ ጥሩ ሰው ነው እዚህም ከመጣ አጭር ጊዜ ነው በዛ ላይ እንግዳ መሆኑ ይታወቃል እናም እንዶ ትንሽ ካካዩ ጋር ቢላመድስ ሰማ ሞኝ ማሰልኩ እንደ ሌላ ሰው ቢነጥቀኝስ የሰፈሩ ጎረምሳ ቢያገባብኝስ ይሄማ ፈጽሞ ማላደርገው ነገር ነው አይሁን ቢሆንም በጨዋ ደንብ ጠይቃ እሱን ለኔ ተው እንዳ ልጄ ነው ካብክብ የሚይዝ አዝን ታሪክ ነው ተከ ወደዚህ መንደር ሲትመጣ ይሄ ሰውዬ ዋሽቶኝ ነው እንዴ ተጠራጥሬ ነበር ለመሆኑ አባቴን አግኝተህ ታውቃለህ ምን የተፈጠረ ችግር አለ ለማንኛውም እሱን ፍለጋ ብለህ የትም እንዳለ እኔ ይህችን ወረቀት ለስራ ጉዳይ ከተማ ሄጄ ነው ችግሩ የሚፈጠረው ወደፊት ነው ወደ እኛ ቀበሌ በቀጥታ ጉዳዩ የተላከ እንደሆነ ችግር ይፈጠራል ወደፊት የሚሆነውን ነገር ሁሉ በተቻለኝ አቅም አብሬ ሆናለሁ
ማለት ነው? ምንም አላልኩ። ሂጂ ግቢና መክሰስሽን ቢ ግቢ። ተሽ ለራሽልን ለሰረገላ ሆነሽ ይሻሻሉ አጋንን ታንቺን ሲያዩሽ ስታገለግል ለቤተ መቅደስ ስትሰራ ነው ጫሏት ሊቃውንት መክረው በሴራ ተመግንታ ፈጣሪ ልጅ ቤት ነው ስለሱች ልጅ አረባካችሁ ልጅ ምን ነው የሁሉ መከፋበል? አረፍጣሪ ልጅ ልጄን አጣው ጓደኛዬን አስገረፍኩ ምን ነው መከራ ይበዛልኪ ለኪ ማርያም ድንግል ጸጥ ሰላም ከመቼ ነው በሌቦች ስባረር ምን ነው? እሱም እንደዚህ ማሰብ የለብሽ ማለት ያንቺ ችግር አለ። ደግሞ እንደዚህ አትጨነቂ። እኔ ወደ ከተማ መውጣው እሱንም ለመፈለግ ጭምር ነው። ጴጥሮስ ልጄን አጥቼ መኖር አልችልም። ሳምንት አለፈን እኮ አውቃለሁ። ሀገሬን ስትይ ብዙ ምስቅልቅል ነገር ሊገጥምሽ ይችላል። አሁንም ካለን ውስጥ የምታጩ ሰው እንዳለ አውቀሽ መጓዝ አለብሽ። እነሱ ከመሆኑ በፊት እኔ ያጥባኝ ካልቻለን ግን ካለነው ጋር ኑሯችን እንቀጥላለን። ሁልጊዜ አስታውሽ፣ የወታደር ሚስት ከፊል ወታደር ናት። ለዚህ ነው በእኔ ላይ የሚደርሰው ሁሉ እናንተ ላይ የሚደርሰው። ከማን ችለው ጋር ነው የተጋፈጥነው? ብንገጨው ይቀጫልም እንሞታለን። ግጭታችን ግን የልጅ እንጂ የአካል አይደለም። ሀገራችን ካንቺም ከኔም ህይወት በላይ ናት። የማላስበው ነገር ነው ያጋጠመኝ። ቤተሰቡን ስለሚወድ የታዘዘውን ከመፈጸም ውጭ አማራጭ የለውም ብለው ወጥመዳቸው ውስጥ አስገቡኝ። እሺ ምን ማድረግ ነበረብኝ ንገረኝ። Thank you.
ነጋዴ እኮ አንዴ ይከስራል አንዴ ያተርፋል። እኔ አላውል አትታክስ። አንተ እኮ ጠንካራ ሰራተኛ ነው፣ ብርቱ ሰራተኛ ነው። ደህና ደሩ። እግዚአብሔር ተመስገን። አካባቢውን በደንብ ለመርከው አይደል? አዎ እየለመድኩት ነው። ጎሽ ጎሽ፣ አንተ ገና ጥሩ ዘማሪ ትሆነኛለህ። እኔም ዝምድናዎትን እፈልገዋለሁ አቶ ቀሬሱ። ለካ አንተ ማስበዋለህ። ምኑ? ዝምድናውን ነዋ። ከእርሶ ጋር ዝምድና የማይፈልግ ሰው አለ እንዴ? እስካሁንም ያለን ወዳጅነት እኮ ቀላል አይደለም። እኔ ምለው ልጄን ዳርልኝና እንዛ ማድ እኮ ነው የሚለው። ይህን ተጫዋችነቱን በጣም ነው የምወደው አቶ ቀሬሶ። እንዴ ጨዋታ መስሎህ ነው እንደምስቀው? ስማ እንደምታያት ልጄ ደርሳለሁ። እና እንደኔ አይነት ባል ድፍን ጉ ቆይ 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 አቶ ቀሬሶ፣ ለአንተም ቢሆን ማቆያቱ ትርፉ ቀላል ነው። ይልቅ ቶሎ ብላ አሁን በኋላ እንዲህ አይነት ወሬ ለቀልድም ቢሆን ቢያወሩኝ እንቀያየባል። እሺ ይሄ የከሰረ ነጋዴ ምን ፈልጌ መሰላል? ቤተን ያከራየው ወይል ካላማወቅ ወታደራዊ ህዋስና የሰው አካል አንድ ናቸው። አንድ የታመመ ሲል ወዲያውኑ ካልታከመ ወደ ካንሰርነት ይለወጣል። የወታደራዊ ህዋስ የበሽታ ምንጭ በጴጥሮስና በማርሳሞ ተከስቷል። ወዲያውኑ መቆረጥ አለባቸው። ግን በእናንተ ኃላፊነቱ በተሰጣችሁ ሰዎች ድክመት የተነሳ አጠቃላይ ሞት ሊከሰት ነው። ደንቆሮ እዚህ አጠገባቸው ነው በስልክ የሚፈልገውን እያደረገ ማን ጋር እንደተነጋገረ እንኳን ምንም መረጃ የላችሁ። እስቲ ራሳችሁን በእነዚህ ቀናት ምን ሰራው ብላችሁ ቀበሮ ጉድጓድ እስካለው አሜሪካዊ ሰራዊት ጋር አነጻጽሩት። ጓዶች እያሾፋችሁ ነው። ጫምሰው ጋር እናስቀምጣታለን። ከዛ ምን ያመጣል? ማርሳማ አባት ደህና ነው? ሰላም ነው መጣ ነው። አንድ ብርቱ ጉዳይ ነው የመጣው ታንተ ጋር እንድትረዳኝ ፈልጌ ነው። ምን ቀደውኝ ደግሞ ለወንድም ተሻገረድ ማግባት ፈልጌ ሽማግሌ ብልክ ሰውየው እምቢ አሻፈራኝ ብለው እና በቃ እስክትወልድ ድረስ አንተ ጋር እንድትቀመጥልኝ ፈልጌ ነው። ቤቱን እንደፈለ እሺ እና በቃ ነገ ይዘናት እንመጣለን። ከወለደች በኋላ ምን ያመጣል?
ጉዳዩ የበላይ አካልና ሊቀመንበሩ ጋር እንዳይደርስ የራሴ ምላቸው ሰዎች ሁሉ ታፈኑብኝ። ምንድን ነው ማድረግ ያለብኝ? ወይኔ ጴጥሮስ፣ አሁን ልጄን ላገኘው እንጂ ራሴው ጋፈጠዋለሁ። ነገርም እንደ ጃኬቱን ከየት ነው ያመጣው? በቡሌ ከነብዩ ጋር ተለዋውጠ ነው። ቡሌ? ቡሌ ደግሞ ምንድን ነው? የሆቴል ቤት ረፍራፊ። እና ከልጄ ጋር በሆቴል ቤት ረፍራፊ ነው የተቀያየርከው? ነብዩ የት ነው ያለው? እሺ፣ ፖሊሶች በዚህ ነው የሚሰሩት። ፖሊስ? ያቺ ልጅ ልትደግልኝ ነው? ሴሰኛሽ
ይህንን ነገር እንደ ቀልድም ቢሆን እንዳትናገር አላልኩም? ማን ጫፋን መንካት አይደለም እሷ ባለፈችበት ብታት ያን ያሳያል። እኔ ጴጥሮስ ለልጆቼ ስል ነው ጎዳሽ። የሴትዮዋን ኤዳ ከፍላሉ ብላ አይደል ለመጣው ከከፈል ከነወለድ ክፍል ሞት ጫጉ አጉሪ ሞት ትበር ምን ያለው በዛው 500 ብር ነው። ለቤቷን አሁኑ ነው የሚሰጧቸው። አሁኑ አዞቱስ ሲማ አሁኑ ቤት ለቃ ወደ መጣባት እንደው ቡስሎ ለቃ እንዴት ምን መስለላ አንተ ምንድን ነው የሚመስለው? Lütfen! Lütfen! Lütfen!
ገደሉት! እነዚህ አረመኔዎች! እነዚህ አረመኔዎች! ሰውላ ታለ ይበላ ታገባን ወባዝች ምን ነው ሳይድን ከዚህ ውስጥ ታቀዋለህ? ልክ ነው አይደል? ያኔ ልጅ ነበር ካሁን በጣም አደግ። ግን አንድ ጊዜ ከአባት ጋር መጥቼ ቤት ተገናኝተን ነበር። አዲ አባቱን ጓደኛ ሄደ በደም ሰላማት ነው። አባይስ ነው አባቱ ባለፈው ደብዳቤ ጽፎ ደና መሆኑን ነግሮን ነበር። ግን የት እንዳላ ነገረን። አሁን ካንተ ጋር እናገናኛቸዋለን። ባለፈው ከአባት ጋር መጨረሻ ጊዜ የት ነበር የተጠፋፋችሁት? አባቴ ኮኮ ወታደር ነው ምን አጣፋ? አሁን አባቴ በጣም ጅግና ወታደር ነው። አሁን እኮ ከሚፈልጉት ሰዎች ለማዳን ነው እኛም የምንሮጠው። ዱዳሽ ማግለ አሁንም አትነገር ቀናበል እህል ጫታው ነው እንጂ ማግለ ታበል ሆማስ ከዚህ ስለተረ ኩፉላ ምንም ማናረገው አጣቀው ካሎ ሳሉልኝ በቃ ሁለቱ ጎዳና ላይ ነበር እንዴ ነበረው? ልጁ ፍለጋ የሚወጣ ቢሆን ኖሮ እስካሁን ድረስ ወጣ ያገኘው ነበር? ሌላ ማለት ለናስብ ነው። ከኔ ልጅ ጋር ህዝብ በተሰበሰበበት ቦታ ብናዘዋውረው አሁን ልናጠምደው እንችላለን። የትዋሳዊ ምስል እስቲ በይበልጥ ከሴድ ጋር ተወያዩበትና እናየዋለን። ነገ ጠዋት አንተን ለማጥመድ ገብርኤል በተክርስቲያን አካባቢ ልጅህን ከደብብ ልጅ ጋር ይዘውት ስለሚወጡ አንተ ካለህበት ቦታ እንዳትንቀሳቀስ አደራ። የተገናኛችሁ? በፍጹም በፍጹም ካየሙ እኔን ለመርዳት ብለህ በእነዚህ አንፍናፊ መርዘኛ ውሾች እንዳትነከስ። ጴጥሮስ አልፈራ። እውነት ቀርቶ ውሸት በነገሰበት ዓለም ውሸት ተናግሬ የተደላደለ ኑሮ ከሚኖር እውነት ይዤ ቢሰዋ መርጣለሁ። እሺ እሺ። ስለ አራራ
ግን አግኝተው ማን ላከ? እ? ጓደኛ እናስልኝ ጓደኛ የልጆ ጉዳይ እንዴት አድርጎታል? አንተ ነህ ተለብከው? ጀግንነት ሀገር ወዳድነት የሚመዘን በሰው ልጅ አይደለም በራስ ልጅ ደም ነው። እሺ ልጅ የት ነው ያለው? እዚህ ቦታ ነው እንደሆነ አንተ ናት አለው። ምንም እንደማታረገው ታውቀኛል። እንዳንተ አይነቱ ህመምተኛ ከራስ ልጅ ደም የበለጠ ፍጹም መታለቅ ስማ፣ ያንተም ልጅ እኛ ዘንድ መኖሩ እንዳትረሳ። አገር ህሊና እያልኩ ትንገታገታለህ። ጉዳዩ የቤተሰብ ጉዳይ ነው። ነቢዩ የማን ልጅ እንደሆነ ባለቤትን ጠይቃል። ከልጅነት እጮኛዋ ከማሳሞ እንደተወለደ ትነግራለች። አሁን ደግሞ ፕሮፌሽናል የደህንነት ሰው መሆን ቀርቶ ፍጹም የመንደር ባልቴት ነው። ለማንኛውም ነገሮችን አመቻችቼ ብቻ ላገኝ ነው። ቆይ ቆይ ያውል ሰማይ ጃችን እንዳለ ጴጥሮስ እንደው ነበር ዋናው ፍላጎት ይሄን ነው። እዚህ በኋላ የማደርገው ታያለ። አንተ ያገልጠ ይሰጥ በእርግጥ ማሳሙ ጴጥሮስ አለበት የማያውቅ ይመስላል። አያውቅም ማለት ይከብዳል። በቂ መልስ ነው። ሌላ ጥያቄ፣ ማሳሙን የምናስገድበት የመጨረሻው ማለት ማርሳማ ጫሚሶ ናውጣ። ጴጥሮስ የት ነው ያለው?
ጴጥሮስ የት ነው ያለ? ሮሳላ ማልኩን እንዳሲስት አስትሬ ካያየ ካምፔጀ ጴጥሮስ የሚባል ሰውዬ ዴፊን ቡሽሎን እያመሰኑ ብዬ ነገራለሁ። ካዲ ልጁን ልቀቀውና እጄን ስጥ ብያለሁ። አገሬን አሳልፌ መስጠት ይመስላል? አለበለዚያ ልጅን አፈነደዋል። ይሄም ያንተ ልጅ መሆኑን እንዳዘነጋ ምላሹን ሰጣለ። ስለ ኢትዮጵያ አምላክ ዝበላት ምን ተፈቃድ አጥተው? አረ ጀነራል አጥተው አትንተባተብኝ። ዶክመንቱን ታመጣለህ ወይስ አታመጣም? እድሜ ዘመንህን አታገኘው። አለበለዚያ ልጅህን ነው ማቃጠለው። ቱ አንተ እርካሽ፣ አገሬን ለጥቅም አሳልፈ የምትሸጥ ባንዳ፣ የናጡት ነካሽ። ኧረ ስለ ኢትዮጵያ አምላክ ዝም በል። እንዳትነቃነቅ። ምን ይያልከ? ሀገሬ ነው ካድኩ ከመሰለ ተሳስተሃል። ማርሳሙ ሁላችንም እንዳለብን ለኢትዮጵያና ኢትዮጵያውያን ውድ ህይወታችሁን የከፈላችሁ ጥቂት ጀግኖች ጣላችሁብን። ለሀገር ለህዝብ መኖር የሚከፈል ታላቅ ዳ ወዳጄ የፍቅርና የእውነት ሚዛን ሆነህ ሁልጊዜም በልቤ ትኖራለህ። ክብር ለሀገርና ለወገናቸው በጀግንነት ለተሰው ሁሉ ይሁን። ክብር ለኢትዮጵያ።